እውነት በቲክታክ ላይ ገንዘብ መስራት ይቻላል ወይ? ዌብ ዴቨሎፐር ይሆናችሁ ኮርስ የምትሰጡ በቲክታክ ላይ የተለያዩ ገንዘብ መንሰራባቸው መንገዶች አሉ። ከመንሰራባቸው አንደኛውን መንገድ ነው መናየው። ሰላም ቤተሰብ፣ ቲክታክ ላይ እውነት ገንዘብ መስራት እንችላለን ወይ በሚል የተለያዩ ቪዲዮዎችን እየለቀቀን ያለ ነው። ምናልባት ከዚህ በፊት ያሉትን ቪዲዮዎች ያልተመለከታችሁ ካላችሁ አካውንታችን ስር በመግባት ማግኘት ትችላላችሁ። ሁለት ቪዲዮዎችን ለቀቀንላችኋል። በቲክታክ ገንዘብ መስራት የሚቻልባቸው የተለያዩ መንገዶች አሉ። ይሄንን አንደኛውን መንገድ ነው መናየው። እዚህ ጋር በደንብ ክሊር ለማድረግ የቲክታክ ገንዘብ ከመንሰራባቸው ኦፕሽኖች ጎቹ የሚሰሩት በጣም የተወሰኑ ሀገሮች ላይ ነው። በአብዛኛው ግን ያያየን ያለነው አሁን ሁሉም ሀገር ላይ ሊሰሩ የሚችሉትን ያያየን ነው። እንግዲህ ዛሬ የምናየው አንደኛው ብዙ ሀገሮች ላይ ይሰራል። ኢትዮጵያ ላይ ይስራ አይሰራ እርግጠኛ አይደለሁም፣ ግን ብዙ ሀገሮች ላይ ይሰራል። ስለዚህ ያንን የገንዘብ መስሪያ መንገድ ነው መናየው። የምናየው ስቴፕ ባይ ስቴፕ ስለሆነ ስክሪን ሼር አረጋችኋለሁ። ወደ ቪዲዮአችን እንሄዳለን። ይሄውም እንደተለመደው የፕሮፋይላችን ላይ እንገባለን። ፕሮፋይላችን ላይ ከገባን በኋላ ሶስት ሰረዟን አፕዴት ያላረግን አፕዴት ያረግን ከሆነ ግን እቺ ድራፕ ዳውንዋን እንጫንና ቲክታክ ስቱዲዮ የሚለው ላይ እንገባለን። ቲክታክ ስቱዲዮ ላይ ከገባን በኋላ የምንፈልገው መሃል ላይ የምታዩትን ሲሪስ የሚለው ነው። ሲሪስ ማለት የተለያዩ ቪዲዮዎችን በመስራት ለሰው በመሸጥ ማለት ነው። የኛ ያስተምራሉ ምንላቸው ቱቶሪያሎች ሊሆኑ ይችላሉ፣ ኮርሶች ሊሆኑ ይችላሉ፣ ስፖርት መስሪያ እንትኖች ሊሆኑ ይችላሉ። ማንኛውንም እኛ ጋር ያለ ነገር ሰው ጋር ደርሶ ሰውን ያስተምራል የምንላቸው ነገሮች በቪዲዮ እንሰራና በቪዲዮ መልክ መሸጥ ማለት ነው። ይሄንን ለማሳየት እንግዲህ እዚህ ጋር እንደምታዩት አሁን ምናልባት አዳዲስ አሁን የምትሰሩ ሰዎች ለጊዜው አፕዴት ያረጋጉ ነው። ይሄ አፕዴት ከላይ የምታዩት ሲሲዛን ኤርጎን ሲስተም አፕዴት ይላል። ሲስተም አፕዴት ላይ ስለሆነ ሲስተም አፕዴት ውስጥ ከመጨረስ ድረስ መጠበቅ ይኖርባችኋል ማለት ነው። ከዛ በኋላ ግን ሲሪስ ላይ እንደሳየዋችሁ ገብታችሁ አድ ኒው የሚለው ይሄ ቀዩዋን እንድትጫኑት አዲስ ቪዲዮ መጫን ትችላላችሁ ማለት ነው። ልክ አዲስ ቪዲዮ መጫናችሁ የምታረጉት ምንድነው? ዋጋ ተተመናላችሁ፣ የራሳችሁን ዋጋ። ይሄ ዋጋ ለዚህ ቪዲዮ ያዋጣኛል ብላችሁ የምትሉትን ዋጋ ታስቀምጡና ሰዎች ላይክ በቪዲዮአችሁ ወይም ደግሞ ላይቭ ፕሮግራማችሁ ላይ ትገልጻላችሁ ስለዛ ቪዲዮ ማለት ነው። እንደዚህ አይነት ቪዲዮዎችን ሰርቻለሁኝ፣ ገብታችሁ ማየት ትችላላችሁ። ይሄን ለዚህ ፐርፐዝ ይጣቀማችኋል የሚለውን ኢንፎርሜሽን በመስጠት ሰዎች ገብተው ይሄንን ቪዲዮዎች እንዲከፍለው እንዲያዩላችሁ አረጋላችሁ ማለት ነው። ቪው ኦል ብል አሁን ለምሳሌ እኔ የሰራኋቸው ያው መስራት እንደሚቻል ለማሳየትም ጭምር ነው። እንደምታዩዋቸው ከላይ ጀምሮ ሶልድ የሚሏቸው ከፖስትኳቸው 6 ቪዲዮዎች ውስጥ ያልሸጥኩት ቪዲዮ የለም ማለት ነው። እንደምታዩት 18 ከላይ ያለው 18 ቪዲዮ ሸጫለው፣ 39 ቪዲዮ በሚቀጥለው ሶስተኛ ላይ 47 ቪዲዮ 6 ቪዲዮ 4 ቪዲዮ 5 ቪዲዮ ይለኛል ማለት ነው። ይሄን ሁሉ የኔ የሰራኋቸው ናቸው ማለት ነው። ስለዚህ እናንተም ልክ ይሄ የሲስተም አፕዴቱ ሲጨርስ አሁን ለማሳየት አልቻልኩ ነው። አድ ይታያችኋል። አድ ሲለው ሲሪስስ አንደርጎን ሲስተም አፕዴት ይለኛል። ይሄ ሲስተም አፕዴት መች እንደሚያልቅ እርግጠኛ ስላልሆንኩ ነው ይሄንን እንዳያመልጣችሁ ኤኒ ታይም አፕዴት ወርጉን ሲጨርስ እንድትጠቀሙበት ለማሳየት ነው። ስለዚህ የምናረገው ነገር ምንድን ነው? ቪዲዮ ጥሩ ቪዲዮዎች አሁን እዚህ ጋር ቤስት ዌይ ቱ ዩር ቲክታክ ግሮዝ ይላል አይደለ? ዌብሳይት ቤስት ዌብሳይት ፎር ዩር ቲክታክ ግሮዝ ይላል። ቲክታካችን የሚጠቅመን ዌብሳይት እድገታችን ለቪው ለ ምንድነው ለላይክ ለኮሜንት ለፎሎወርስ እንዴት እንደምናገኝበት የሚረዳ ዌብሳይት ነው። እዛ ላይ ያንዳንዱ ነገር የሚያሳየን ነው። ስለዚህ anybody ይሄንን ዌብሳይት እንዴት እንደምንጠቀመው የሚያሳይ ቪዲዮ ነው እዛ ጋር ያስቀመጥኩት። you can make money on TikTok ይላል። በቲክታክ ላይ እንዴት ገንዘብ መስራት ትችላላችሁ የሚል ቪዲዮ ነው ቀጥሎ ያለው። ሶስተኛ 3 best way to make money on TikTok ይላል። ሶስት መንገዶችን ቲክታክ ላይ እንዴት መንገደ ብር ምን ሰራበት የሚል ቪዲዮ ማለት ነው። ስለዚህ እናንተ በራሳችሁ
የዌብ ዴቨሎፐር ይሆናችሁ ኮርስ የምትሰጡ ኮርስ የምታሰሩ ወይ የሆነ ነገር ብቻ የምታስተምሩ የተለያየ ትምህርቶችን የምታስተምሩ የፈለገ ሊሆን ይችላል ይሆናል የምትሉትን ቪዲዮ ሰሩና እዚህ ጋር የፕላስ ምልክቷን ስትጫኗት ኦፕሽን ይበራላችኋል እዛ ላይ ቪዲዮአችሁን አርት አረጋላችሁ ማለት ነው አርት ስታረጉት ኔክስት ስቴፕ ምንድነው የሚሆነው የዋጋ የምታስገቡበትን ቦታ ይከፍትላችኋል እናንተ ለዚህ ዋጋ ለዚህ ቪዲዮ ይመጥነዋል ለምትሉትን ዋጋ ታስቀምጣላችሁ ማለት ነው ዝም ብሎ አጫጭር ቪዲዮዎች ከሆኑ ብሩን ባናስወድደው ብየላለሁኝ የፈለግነውን አማውንት ማስቀመጥ እንችላለን ቲክታክ የሚከለክለን ነገር የለም ግን ወርዝ ያረጋልወይ ትረስትም ማጣት ስለሌለብን ከሰው ጋር ትረስትም እንዳናጣ አስቀምጥነው ቪዲዮ ምን ያህል ወርዝ ያረጋል አንድ ሰው ቢመለከተው ምን ያህል ከፍሎ ሊያዩ ይችላል ካስወደድነው አንዴ ሰዎች ልንሸውዳቸው እንችል ይሆናል ከዛ በኋላ መልሰን ቪዲዮ ብንጭን መልሶ እንደማያውልን ማወቅ አለብን ስለዚህ ዋጋ ስንተምን በደንብ መጠንቀቅ ይኖርብናል ዋጋ አስቀምጠን ጥሩ ቪዲዮዎችን በመስራት አስተማሪ የሚሆኑ ነገሮችን እዚህ ጋር እንዲያገኙ ማድረግ ይቻላልና እነን እንድታደርጉ ነው በተሰብ እንግዲህ የተለያዩ ተካስተማሪ ቪዲዮዎችን በዩቲዩባችን እየለቀቅንላችሁ ነው ያለነው በተሰብ ያሉናችሁ ሰብስክራይብ በማድረግ ቪዲዮውን ላይክ በማድረግ ኮሜንት ላይ የምትፈልጉትን ነገር የቲክቶክ ጥያቄዎችን የኮሜንት ላይ ጻፉልን የምናቀውን ነገር በቪዲዮ ለማሳየት እንሞክራለን እንደዚሁ እንግዲህ በሚቀጥሉት ቪዲዮዎች የተለያዩ ቲክታክን እንዴት በቀላሉ ማሳደግ እንደምትችሉ ቪው እንዴት ማግኘት እንደምትችሉ የሚያሳዩ ቪዲዮዎችን ስለምንልካችሁ በተሰሙን እንዳትረሱ እናመሰግናለን